ጤና ይስጥልን የአሚኮው የኦንላይን ተከታታዮቻችን፣ እንዴት አላችሁ? የዕለቱን የኦንላይን ዜናዎች ወደ እናንተ እናደርሳለን። ዜናዎቹን ያዘጋጀልን ምስጋናው ብርሃኔ ነው። ሳምራይት ሙልጌታ ወደ እናንተ አደርሳለሁ። የአሚኮውን የዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ። መንግስት በንጹሃን ላይ የሚደረግን ጥቃት እንዲያስቆም ፓርቲዎች ጠየቁ። ሰሞኑን በኦሮሚያ ክልል ምስራቅ ወለጋ በንጹሃን ዜጎች ላይ እየተፈጸመ ያለውን ጥቃት በተመለከተ እናት ፓርቲ፣ የኢትዮጵያ ህዝቦች አንድነት ፓርቲ ኢህአፓና የመላው ኢትዮጵያ አንድነት ድርጅት መኢአድ የጋራ መግለጫ ሰጥተዋል። ፓርቲዎቹ በመግለጫቸው ላለፉት 4 ዓመታት በወለጋ በአማራዎች እየተፈጸመ ያለው ጥቃት መቆም እንዳለበት አስገንዝበዋል። በባለፉት 4 ዓመታት የጥቃቱ ሰለባዎች በዋናነት አማራ ሰዎቹን እንጂ ኦነግ ሸኔ የሚቃወሙ የኦሮሚያ ተወላጆችም የችግሩ ሰለባ ሆነዋል ብለዋል። ፓርቲዎቹ በጋራ በሰጡት መግለጫ መንግስት የንጹሃንን ጥቃት በአስቸኳይ እንዲያስቆምና በመንግስት መዋቅር ውስጥ ሆነው አሸባሪ ቡድኑን የሚደግፉ የመንግስት የስራ ኃላፊዎች ላይ እርምጃ እንዲወስድ፣ መዋቅሩን እንዲያጠናክርና በጥፋተኞች ላይም ህጋዊ እርምጃ እንዲወስድ ጠይቀዋል። የኦሮሚያ ክልል መንግስት በክልሉ ውስጥ የሚገኙ ነዋሪዎችን ሰላምና ደህንነት የመጠበቅ ኃላፊነት አለበት ነው ያሉት። ፓርቲዎቹ በሰጡት መግለጫ የክልሉ መንግስት በጉዳዩ ላይ ማብራሪያ መስጠት እንዳለበትም ተናግረዋል። ሚዲያዎችና የተለያዩ የሲቪክ ማህበራት ጭፍጨፋውን መቋጫ እንዲያገኝ የበኩላቸውን መወጣት እንዳለባቸውም ገልጸዋል። ዘላቂ ሰላም እስኪሰፍን ድረስ አካባቢውን በኮማንድ ፖስት እንዲመራ ጠይቀዋል። የመንግስት የስራ ኃላፊዎችን ጨምሮ በዚህ ግጭት የተሳተፉ ሁሉ በህግ ተጠያቂ ሊሆኑ እንደሚገባ ፓርቲዎቹ ጠይቀዋል። የግብርና ዘርፉን ለማዘመን መንግስት የግብርና ቴክኖሎጂዎችን የማስተዋወቅ ስራ እየሰራ መሆኑን የግብርና ሚኒስቴር ገለጸ። ኢትዮጵያ ባለፉት ዓመታት ያስመዘገበችው የግብርና እድገት የሚያሳይ አውደ ርዕይ ተከፍቷል። በዝግጅቱ ላይ የግብርና ሚኒስትሩ ኡመር ሁሴንን ጨምሮ የክልልና የፌዴራል ከፍተኛ የስራ ኃላፊዎች በዝግጅቱ ላይ ተገኝተው ጎብኝተዋል። ዛሬ የሚካሄደው አውደ ርዕይ ነገ ለሚደረገው ቀጣይ መርሃ ግብር በር ከፋች መሆኑን ሚኒስትሩ ተናግረዋል። ዝግጅቱ የኢትዮጵያን የግብርና ጉዞ ለሚከታተለው የውጭ ማህበረሰብ ማድረስ ዓላማ ያደረገ መሆኑም ተገልጿል። በአማራ ክልል በመጓተት ላይ የሚገኙ አነስተኛና መካከለኛ የመስኖ ፕሮጀክቶች በበጀት ዓመቱ ለማጠናቀቅ እየሰራ እንደሚገኝ የአማራ ክልል መስኖና ቆላማ አካባቢዎች ቢሮ ገልጿል። የቢሮ ምክትል ኃላፊ አየልኝ መስፍን እንዳሉት በአማራ ክልል 30965 ሄክታር መሬት የሚለሙና 61000 ማህበረሰቡን ተጠቃሚ ማድረግ የሚችሉ 249 አነስተኛና መካከለኛ የመስኖ ፕሮጀክቶች ይገነባሉ። ከዚህ ውስጥ 160 ፕሮጀክቶች በኮሮና ወረርሽኝ ካሳ ክፍያ፣ በግንባታ እቃዎች ላይ በተፈጠረ የዋጋ ልዩነት፣ በሌሎችም ማህበራዊና ችግሮች ምክንያት በተቀመጠለት ጊዜ ያልተጠናቀቀ ሲሆን 98 የሚጠጉት ፕሮጀክቶች ደግሞ በአዲስ የሚገነቡ ናቸው። በፌዴራል መንግስት የሚገነቡ ከፍተኛ የመስኖ ፕሮጀክቶች በተቀመጠላቸው ጊዜ ያለመጠናቀቅ ችግር መኖሩን ኃላፊው ገልጸው ከእነዚህ ውስጥ እንደ መገጭ፣ ታችኛውና ላይኛው ርብ፣ አጅማ ጫጫና ጣና በለስ ይገኙበታል። በተለይም ደግሞ መገጭና ታችኛው ርብ መስኖ ግድቦች ለረጅም ዓመታት መጓተታቸው ነው ኃላፊው ያነሱት። ፕሮጀክቶቹ 33450 ሄክታር መሬት ማልማት የሚችሉና 66000 አርሶ አደሮችን ተጠቃሚ የሚያደርጉ ናቸው። ግለሰቦች፣ ማህበረሰቡና መንግስት የወደሙ ትምህርት ተቋማትን መልሶ ለማቋቋም ታላቅ ተግባር መፈጸማቸውን የደሴ ከተማ አስተዳደር ገለጸ። በትምህርት ስርዓቱ ላይ እያጋጠሙ ያሉ ችግሮችን መፍትሄዎች ላይ ያተኮረ ውይይት በደሴ ከተማ ተካሂዷል። የደሴ ከተማ ከንቲባ ሳሙኤል ሞላልኝ በመክፈቻው እንዳሉት ባለፉት ዓመታት በነበረው ጦርነት በደሴ ከተማ የትምህርት ተቋማት ላይ ከፍተኛ ዝርፊያና ውድመት እንደደረሰበት ገልጸው ግለሰቦች፣ ማህበረሰቡና መንግስት የወደሙ የትምህርት ተቋማትን መልሶ ለማቋቋም ታላቅ ተግባር ፈጽሟል። ባለፉት ዓመታት በ35 ሚሊዮን ብር ወጪ በከተማዋ የትምህርት ተቋማት ተገንብቶ እድሳትም ተደርጎላቸዋል ብለዋል። የደሴ ከተማ ትምህርት መምሪያ ኃላፊ ፍቅሩ አበበ በትምህርቱ ዘርፉ እየታዩ ያሉ ችግሮችን በተመለከተ የመወያያ ጽሁፍ አቅርበው ለትምህርት ጥራት መጓተት፣ የግብዓት እጥረት፣ የትምህርት አሰጣጥ፣ የምዘናና ሌሎችም ችግሮች ምክንያት መሆናቸውን አንስተዋል። በቀረበው የመወያያ ጽሁፍ ላይ ተሳታፊዎች እየተወያዩ ነው። በመድረኩ የደሴ ከተማ ከንቲባን ጨምሮ የከተማ አስተዳደሩ የስራ ኃላፊዎች፣ መምህራንና ርዕሰ መምህራን፣ ሱፐርቫይዘሮች፣ የሃይማኖት አባቶችና ጥሪ የተደረገላቸው እንግዶች ተገኝተዋል።
በአማራ ክልል በጦርነት ምክንያት የወደሙ ትምህርት ቤቶች ግንባታ ለማስጀመር ዝግጅት መጠናቀቁ ተገለጸ። በአማራ ክልል በጦርነቱ ምክንያት ጉዳት የደረሰባቸው 45 ትምህርት ቤቶች ግንባታ ወጪ በትምህርት ሚኒስቴር የሚሸፈን ሲሆን ለእያንዳንዱ ከ20 እስከ 25 ሚሊዮን ብር የሚገመት በጀት ተይዟል። ግንባታው በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ ተቋራጭ ስራዎች በተያዘላት የጊዜ ገደብ ማጠናቀቅ እንደሚጠበቅባቸው የአማራ ክልል በጦርነቱ የተጎዱ አካባቢዎች መልሶ ግንባታና ፈንድ ጽህፈት ቤት የኦፕሬሽን ዳይሬክተር ዶክተር አየነው በላይ ተናግረዋል። የአማራ ክልል ኮንስትራክሽን ስራ ተቋራጭ ማህበር ፕሬዚዳንት ሙሉቀን ቢተው ጉዳት ያስተናገዱ አካባቢዎችን መልሶ ለመገንባት በሚደረገው ርብርብ ስራ ተቋራጮች የዜግነት ግዴታቸው እንዲወጡ አሳስበዋል። በርካታ ህጻናት በጦርነት ምክንያት ከትምህርት ገበታ ውጪ በመሆናቸው የእነዚህን ህጻናት ህይወት ለመታደግ ሁሉም ኃላፊነት አለበት ብለዋል። ጎቤቶች ባንክ አክሲዮን ማህበር የመጀመሪያ የሆነውን የስራ አፈጻጸምና የሂሳብ ሪፖርት ለባለ አክሲዮኖችና ለባለድርሻ አካላት እያቀረበ ይገኛል። ጎቤቶች ስራ ከጀመረ ጊዜ ጀምሮ ባለፉት 8 ወራት ውስጥ ከፍተኛ እንቅስቃሴ በማድረጉ በሁለት ሰዓት የባንኩን ተቀማጭ ገንዘብ 256.6 ሚሊዮን ብር ማድረስ ችሏል። በብድርና በቅድመ ክፍያ ለደንበኞቹ የተሰጠው የገንዘብ መጠን 298.5 ሚሊዮን ደርሷል። ባንኩ በሰሜኑ የሀገራችን ክፍል በነበረው ጦርነትና የዓለም አቀፍ ንግድና የኢኮኖሚ እንቅስቃሴ በተቀዛቀዘበት ወቅት ውስጥም ሆኖ የባንኩን ጠቅላላ ገቢ 121.7 ሚሊዮን ብር ከፍ አድርጓል። ባንኩ ወጪ ያደረገው 113.8 ሚሊዮን ብር ሲሆን ያልተጣራ ትርፍ ደግሞ 7.9 ሚሊዮን ብር ነው። ከዚህ በተጨማሪም ባንኩ የአምስት ዓመት ስትራቴጂክ ነድፎ ወደ ተግባር ገብቷል። አሁን ያለው የባንኩ ቴክኖሎጂ የሚመጥን የባንክ ስራ ላይ የዋለ መሆኑ ተገልጿል። አጠቃላይ የባንኩ ሀብትም 1.2 ቢሊዮን ብር ደርሷል። ጎ ባንክ የባለ አክሲዮኖች አንደኛ ዓመት ጠቅላላ ጉባኤ እያካሄደ ነው። የአሚኮ የኦንላይን ተከታታዮቻችን የዕለቱ የኦንላይን ዜናዎች እነዚህ ነበሩ። ሳምራይት ሙልጌታ ነኝ። ጤና ይስጥልኝ።